ዓለም ዓለሚቱ ዓለም እየይቱ ትፈለጊያለሽ ም እንደ ጥንቶ ሀብታም ሀብታምነት ዛሬም ይበድላል ስራን በጉጉት ዘርባያቸ ዜ ኔ ስራ ይበድ እያላቅ ምን ታራለች እ በስራ ሰዓት እንዳረጀ መኪና አስፋልት ላይ እየተገጠር ወይ አንደኛ አንድ ይሸጣል ተብሏል ተለጠፈብ አንቺ መዘዘኛ አታነካኪኝ ህገ ወጥ ማስታወቂያ ነው አስብለሽ ገቤ ልታስገብኝ ነው እንዴ አንተ ሲጀመር ተፈጥሮ ራሱ ኑሮ ነገር ነ ለአንተን አድርጎ ማን ይገባገባል እንደው ዛሬ አንቺ ማለየበት ቤት በኩል ልሂድ አልልም በእውነት እኔማ ልገላገልሽ ነው እንግዲህ የቢሮችን ህንፃ አንድ ደረጃ ነው ያለው ወይ ተንጠላጥለት ከዚያ ደረጃ በደረጃ አልገባ ምን ሀብታሙ በቆራጭ ሊገባ ነው ብለሽ ልታሶሪ ማለት ነው መጀመሪያ በአግባቡ ከእንቅልፍ በነቃ ስሚ ነቄነቴን አሁን ከምጽፊው ደብዳቤ ትረጃልሽ የምን ደብዳቤ ነው ደሞ የምጽፍል ውጭ ዘመዳለ እንዲ አይ ቴክኖሎጂ የማይረዳ ሰው እንዶ ምን አባቴት ሊድ እንደው ደሞ አሁን ምን የተነካ ብለ ነው የምታማረረው በሀያ አምስተኛው ክፍለ ዘመን አረ ሀያ አንድ ነው ድ አይ ሴቶችና ሀያ አንድ አራት ነው የጨመርኩት እንዶ አንገበገበሽ በቃ ሀያና ሀያ ሁለት ላይ ተንጠልጥላችሁ አንወርድም አላችሁ ድ ጨመረ አንዱም ከብዶናል እንኳን አራት ጨመረበት ስፖርት አሰሪማ ሶም ሶምሶማ መስራት ያስፈልጋል አይ ተውል ነገሩ እንኳ ሶምሶማማ ከትራንስፖርት ዘርፉ አንዱ ሆኗል ለማንኛውም ብረት መክፋት ይኖርብሽ ይሆናል እሱን ደግሞ አሰልጣኝ ከፈለግሽ እኔ አንተ ደግሞ በየትኛው ችሎታ እንቲ ብረት ማሰት ያደግንበትን ምን ብረት በርድ ነው ያደግክበት ለነገሩ እሱንም ቢሆን ሀብታም ሰፈር ተልከ ስትሄድ ነው የምታየው እሱን ትው አለመተዋወቀች ነው በይ እስቲ በአስቸኳይ ደብዳቤ ጻፊልኝ ምን ብዬ ይሄ ሁሉ ነው የሚጻፋ ሴትያ ምን ሀሳቡ በጣም ስለሚሰፋ ነው መጀመሪያ አዳምጭ የሚቀነስ ካለ እንቀነሰዋለን ምን ታካበዳለች እንዲ ይቀነሳለ ጭራሽ ካለ ነው የሚቀነሰው ካል ያለ ይመጣል ይገርምሻል እኔ ብዙን ጊዜ ጥንቅቅ ያለ ጽሁፍ ነው መጽፈው በመጨረሻ መጽሐፍ ልታሳትም ነው ለመጽሐፍ እንኳ አላሰብኩትም ነበረ ግን አጨርሰው እዛው እንዳላሰብከው ቆይ አሁንማ የተደበቀውን ችሎታዬን ከኢትዮጵያዊ ማንነቴ ውስጥ እንደ ነዳጅ ነው ቆፍረሻ ወጣሽ ታንክ ዩ ሪሊ ታንኪው እውነትም ነዳጅ አቃጠልክብኝ በላፕታሙ አሁን ወደ ስራ አለቃ ሳይመጣ ማለት ነው እኔም በዛው ረፍት አረጋለሁ አልሰማሽም እንዴ እንደፈራውት አለቃ አባረረ ይመስገ ነው ፋሲካ ሆነልኝ እዚህ ስትቀጠርም ፋሲካ ስትባረርም ፋሲካ ቋንተ ሰው ይለ ምን ግን መቼም ኑሮ ብድር ሆኖ ባል ያው ነው ወርልድ ባንክ ሆነ አለው አንቺ ለኔ ለታበድሪ ማለት ነው ብድርህን እንኳን ሳትመልስ ክህደት ሴትዮ በህጋ መልአክ እኔ አልተበድርኩሽም ሰው ተመሳስሎብሽ ሊሆን ይችላል አንተ ነ የምትመሳሰልብኝ ቀልደኛ እንደውም ገንዘብ ይመልስ አሁን ኑ ነገርኩሽ እኮ ምናልባት የድሮ ሀብታሙ ተበድሮች ሊሆን ይችላል እኔ ግን አሁን አላደርገው ይቺ ደግሞ አዲሷ የብድር ሽምጣጣ ዘዴ ነች ለምን ለዘመዶች ለአፍሪካ ሀገር ሹካትላቸው ምን አንቺ ስምሽ አለም ስለሆነ ወርልድ ባንክ ዘመዴ ነው አልሽ እንዴ ማስቲካ ያበደረሽ ለዚያውም አምስት ሺህ ብር ነው የማስቲካ ለእኔ ው አምስት ሺህ ብር ለማስቲካ በጣም ያንሰኛል እውነትም ተለውጠል ነገርኩሽ እኮ ተለውጠናለ ወደ ልጅነት ነው ማን ነው ወይ በ እንዴ ናውጠው ምን ያስደብቀሃል ስፖርት ነው እች ደግሞ እስኳት እየሰራው ነው እና ምን ያን ሾካ እሱም ስፖርት ነው ተፋሽ እየሰበሰብኩ ነው ዘንበይ ለራፍበት ምን ሰርታ ነው የምታርፈው ዋጓጉን ይዘኸዋል እስቲ ዝምበየካሼኮቴ ሰሚ እንዴ የቅጥር ፈተና ያለቃኩት ነበር እንዴ ናውጠሁን አየሽ ጋሽን ሰርፕራይዝ ላረገው ነው ሁሌም እንዳደረግከው ነው እንደውም ያንተ ሰርፕራይዝ ስልችት ብሎታል ሪናች በምን አወቅሽ ቆይ በናት አወቅሽ ቆይ በማውቅበት መንገድ አወኩታ በማውቀው አወቅኩ በማውቀው አወቅኮ ምን አስሪ ትደጋግማለ እሱ ገና ሶስተኛዬ ነው አሁን ዋናው ቁም ነገሩ እንዴት ስላለቃ ይሄን ያህል አንቺ አወቅሽ ነው ነገር በማውቀው በማውቆ አወቁ አልኩኩ አሀ በመታቂ አልሚ አንተ ነገር ለጠይቅሽ አልሚ ከመቼ ወዲ በመታቂ ካወቅሽ ወዲህ አሁን ከፊት ዞር በልልኝ አሀ ተጀመረ ገና ካሁኑ የባለቤትነት መንፈስ አይ በጣም ጥሩ ጥሩ ነው ጥበቃ ልጠራ ነው ሀብታሙ በሰላም ዘወር በልልኝ እውነትም አለም በጣም ሰራሽልኝ በእውነት አጎቴን ቦስዬን እኔ ምለ ይሄ ነገር እንዴት ነው የቆየ ነው እንዴ ምን ነው የቆየው ያለ ቀና ያንቺ ማለቴ ነው ማለት በማውቀው አወቅ ያልሽው ቢቆይስ ምን ይሁን እንዳይበላሽ ፍሪጅ ውስጥ ይግባ አረ ምን ቦጣው አሁን ለምሳሌ ፍቅራችሁ ማለቴ ወዳጅነት አይ እኔ እንደምን ያም ይሄም ለካ አንድ ነው እሺ ምን ቢየለ ጥራው እሺ አንተ ሰውዬ ካኮላ ነው እንደ ተሰራው ምን ነው ዝም ብለሽ ስታይ ተጣበቅብኝ ተጣበቅብኝ እላለሁ እንዴ ልልሻል እኔ እኮ የሰው መውደድ ያለኝ ሰው እኮ ነኝ አቤት እንዴነሽ ይህ ሰውዬ ዛሬም አልገባም ማንን ነው አቶንቻለሁ የሀብታሙ ነ አንቺ ከየት ነው ድምፁ የምን ድምጽ ነው የቱጋ የምን ድምጽ የቱጋ የባለት ውሃ አይጣል ወጣችም አ አው አይጦቹ ይሄን ግቢ በጣም እያስቸግሩ ነው አው አይጦቹ ነትክን ነው ምንድን ነው አጄ ከየት ነው ይሰማሻል አሁን ጠፋች ሄደች መሰለኝ ወዴት አይ አይጥ ነገር ባገኘች ሁሉ መችሎ ከሆነ አይደል አይደል

እኛወረሩን አንቺ ይቻልሹ አለቃ ደና አድርክልኝ ትራሱ እንዴት ነው አንገትህ ተመቸ ቆንጆ ነው ፈራሹ ጥሩተኛ ደና ነኝ የሚመስገነው። አሁን ከአንድ ደብዳቤ በኋላ ደግሞ ጥሩ እንቅልፍተኛ አለሁ ደብዳቤ እኔ አለቃ አንተም ብሎ ደብዳቤ አርቃቂ መጀመሪያ ረቂቅ ምትባል ልጅ እንኳን እወቅ ስቲ ማለት እኔ አለም እርሶ ማለት ቦስ አንተ የድሮ አራዳ አለም የምነግርሽ እንደ ብዳ ያለሽ ምን እሷ ምን ሁሌ መስረክረክ ነው እንዴ ሰዓት ራሱ መቼ የምጠንቃቃ የሆነችው በእሷ እንዳይመስል እድሜ ለሀገር አቋራጭ አውቶብስ ትበል ከሰፈሮ አንቅባሩ ዚህ ጉዳዩ ስራ መባረርን ይመለከታል አለም ጭራሽ የራስ ማባረር ደብዳቤ ልጽፊ ነው የራስ ጉዳይ ስትመከሪ አልሰባበለች ነው ደጋረ መክሯል ካቀሙ በላይ የድርጅታችን ሰራተኛ አቶ ሀብታሙ አይሰጠኝ አለቃ የስንብቱን አልጨረስክም የእኔ ሹመት ይደርሳል ቀስ ምንም ነገር አይደለም ምንም አይነት የስራ ፍላጎት የሌለውና ለስራ የማይመጥን ስብዕና ያለው በመሆኑ ፍላጎቴን እናንተ ናችሁ የምታቁልኝ ስብዕና ያላችሁት ነገርን ታውት ግዴ ግን የሆነ እንትኑ ቃላቱ የሆነ የአይዶል ውድድር ምናምን አስመሰላችሁ ታስተካክሉ ጥሩ ነው እንዲሁም የሰው ልጅ በቀን ከሚፈቀድለት ቃላት በላይ በማውራት እነ መንገድ ትራንስፖርት እንኳ የፊትም የኋላ የምታርጋይን ፍቱታ ጨርሹ ከስራ ተባሯል እቺ ማጣከላላ የአገሪቱ መስሪያ ቤት እንደዚህ ቆሻሻ ነው እንዴ እንዴ ግን ከኛ መስሪያ ቤት የግቢ ይሻላል የግቢ ይሻላል ከኛ ግን ይሄ በጣም ቆሻሻ ነው ስማ ገና ከመምጣት ደሞ ታማራለ እንደ አዎ ማማረሩ ለለማመደው ብዬ ነው ደሞ ምወረስ ወንበርም ካገኘው ድንገት እሱ አሳስብ ምታማረርበትም ምወረስም ወንበር አታገኝ ለምን ወንበሩን ወራሽነት አላጣ እስቲ መጀመሪያ ተቀጠር እሺ ቆይ ሙሩስም ነው ጋሻል አልነገርህም እንዴ እርግጠኛ ነ ነግረዋል አደል ነግረዋል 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 እንዴ ነግረዋል ሰውዬ ስም ከና ያትን ያልኩ ሀብታ ሙሳ ይሰጠኝ እ የያትን ስም አልበለው የጋሼ አባትና የኔ አባት አባት ስም አንድ ነው እና እናታችን ማን ነ የኔ ወንድም ስራውን ትፈልገዋለህ ወይስ አትፈልገው ምንሆናል ሆናል ስለምፈልገው አረ በሌሊት ስበር የመጣሁት ከረፋ ዳራሳት ስለዚህ የምጠይቅህን በአግባቡ መልስልኝ አንተ ስሜን ለምን ስለ ስራው አትጠይቀኝም ትናገራለሁ ወይስ ሲቅርብ ቆ አንድ ደቂቅ ሞባይልህን መጠቀም ይችላል ስልክም የለህም አለኝ እንዴ እንትን እኮ ብዬ ነው ግን አንተ የቀደም ብለ የተቀጠርክ የመስሪያ ቤቱ ሰራተኛ ስለሆንክ በአንተ ስልክ ከተጠቀምኩኝ ለመስሪያ ቤቱ ቁሳቁሶች ኃላፊነት ይሰማኛል ለማለት ያለ ባይሰማ ይሻላል ኔ ወንድም ምክንያቱም ያንተ አይደለም አየ ባንተ ስልክ ልደውል ያልኩ እኮ ቤቱ ቁሳቁስ የኔኔ ስሜት እንዲሰማኝ ነው ቀደም ብዬ እንዳልኩት ካልሆነ እኔ በራሴ መደወር ይችላሉ ችግር የለው ችግር የለውም ሀሎ አጎቴ እንደነ ሀብታሙ ነኝ ያንተ የህትህ ሶስተኛ ልጅ እንትን ነው ሰሞኑ ትንሽ ኪሎ ጨምር ያለው መሰለኝ እንትን ትንሽ ቦርጭ ነገርም እያመጣሁ ነው ትንሽ ጠቆር ላለሁ ይሄ ማ ጀማምሮኛል ከተባለማ የደረሰች እርጉስም ገና ወርሽ ነው ልትባሉ አናገርከኝ አለቃ ቀጥል ቀጥል ስልክህን ከዛ ወደ ስራ እንመለስ ወደ ምንም እንመለስ ወደ ስራ እንመለስ በቃ አጎቴ ተሳክቷል መልሽ ያደውልላለ እሺ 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 የስራ ምንድነው አይነት ቀዮት ቅቅል ጥብስ የት ይሁንል ከሆነማ ቅቅል ይሻለኛል መረቁ በቃ ይሄ ኮይ የተከበረ የስራ ቦታ ነው አንተ ተናገር እንደሆነ ተናገር ሙሉ ስምህ ከናያተ ተናገር አንተ ምንድነ የምታወራው ስራው ለእኔ ነው ለአያቴ ነው ብዙ የምትበላለጡ አይመስለኝም የተመቼ ይወስደዋል ስሜ ሀብታሙ ሳይሰጠኝ ሰጠኝ ይባላል በቃ እሺ ትውልድና እድገቴት ነው ጥያቄ ደረቅ አለብኝ ውሃ ነገር ይኖራል? ለምን ውሃ ሰጥቻ አታረጥበውም እንዴ አቶ መስፍ ምን ሆናል ተውልጃለሁ እንጂ ባልወልድ ነው እዚህ ይገኝ ነበር እንዴ ሰውየ ሰደ አልተማርክም ሀብት ላይ ነው ዘፍ ያልከው እያልከኝ ነው ጆሮ ጆሮ እኮ በጣም መጥፎ የሰውነታችን ክፍል እኮ ነው ከማንም ሳይሰማ የሰማትን እውነተኛውን ፍረጥ እኮ ነው የሚያደረግ እሺ ጆሮ ከሆነ ችግር የለው ወደ ጥያቄያችን እንመለስ እንዴ አለቃ ከደንበኛ ጋር ምን ይሄ ደንበኛ ነው ግንበኛ ነው ባኪሽ ምንኛ ግንበኛ ማ አንተ እንዴ እንኳን የራሴን የሰውን ገነባለው ግንብ እንዴት ነው ልመዝገበሽ ምን አለኝ እናገነባለሁ እንጂ ግንባታ ይላል እንዴ ሌላ ተልኳለ እንዴ ሰውዬ ያለሽ በቂ ነው እኔም ባለ የተነስቼ ነው እዚህ የደረስኩት እውነት ግን ይህ ሰውነት ተገንብቶ ነው ወይስ በህገውጥ ፈርሶ ነው እንዴ ዝረከረከው እችን ቦር አይታቸው ነው የንተን የግንባታው አካል ነች ግሪን ኤሪያ መሆኗ ነው በእውነት አቶ መስፍን በጣም በጣም አንተ የልባው ቃነ እውነት ልንገራቸው አይደለም ከአንተ ጋር ለመስራት በመታደል በጣም በጣም ፈጣሪን አመሰግነዋለሁ እድለኛ ነኝ አዲስ ሰራተኛ ነው እንዲያለቃ አይ ገና አልሆንም በሀሳብ ደረጃ ነው ያለው የሀሳብ ደረጃ ስንተኛ ፎቅ ነው እሱ ደግሞ ምን ያደርግላል ስንት እንደሚቀረኝ እኮ ለማወቅ ነው አየ ብዙ ሚቀረኝ ከሆነ ሊፍት እንድጠቀም ብዬ እኮ ነው በሊፍት ልጠቀም ምን አይነቱን ነው እንደ የላኩብኝ ዛሬ በእናትሽ ድንቄም ቦዲጋርድ እንዴ ይሄ ቦዲጋርድ ሰው በጣም ቀልድ ጨምሯል እንዴ ወይስ ቦዲጋርድነት በዘመድ ሆነ ምን ያንሰዋል እንደ ማንኛውም ስራ በዚህ ከቀጠላችሁ መሽናትም ስራ ነው መጸዳጃ ቤቱን በዘመድ ይሁን ትላላችሁ በሀሳብ ደረጃ ይዣዋሉ የትኛው ደረጃ ላይ ነው ያስኩ በግ ቅድም ሊን ያስገኝ ደረጃ ላይ ግን ስንተኛ ላይ እንደሆን ግን አልነገርከኝም ይሄንን የሀሳብ ደረጃ ወደ ግራውንድ ሀሳብ ብትቀየር ይሻላል ተቀበያለሁ ፍቅርተ አሃ በማላቀ ቆንቆ ነው ገብቶኛል አታለን እና ተፈረመው ነው ለምን ግን ገንብተ ሌላ ጊዜ አትመለስ የሆነ ግራውንድ ምናምን ያለቸው ነገር ማላቀው ነገር ሴራ ግራውንድ ከታችሁ ልታስሩኝ ሰውዬ አንተን አግተን ልናሳድግህ ነው ምን ልትሰራልን ነው እንዴት አልሰራላችሁም በደንብ እሰራለሁ ብዙ ስራ የመስራት አቅም ያለኝ ልምድ ያለኝ ሰው ነኝ ግን እኛ ለጊዜው እሺ ልታጡኝ አትፈልጉም በቃ ቅጠሩኛ አንፈራረም በእውነት ግራውንድ ቢሆን ስራይ ይንሰራሉ እኔ ያልኩት ስራውን ነው ዝግጁ ነኝ ስራዬን ለመጀመር በጣም ዝግጁ ነኝ እንዴት ነኝ ጠላትን እንደዚህ ነው ማደባየው ባቃ ይሄው ፊት ለፊት በደም ባርገምታልኛ አቶ መስፈን የታ ለብቻችን እኮ ነው ከጥላቻ ብዛት በሀሳብ ሁሉ ይመጣባል አደለም አሁን ውጣልኝ ባስቸኳይ ለምን እንዴ ችሎት ያንኮ ጨምረ ማሳየት ትችላለሁ በእውነት ኮ አረ እንዴ እንትን ነው ሙያዬን ፕራክቲካሊ እያሳየት ነው እንዴት ነው ላሳ የህጋ አካል ጥሪልኝ የህግ አካል ጥሪልኝ እንዴ ህግ ህግ አካል ተበጀለት እንዴ የህግ አካል ጥሪልኝ እሻ አለቃ አሁን ኑ ደውላለሁ በዚያው ሀብታሙ ሰላም ብሎ ሀልቤልኝ ቤተሰብ ነን እንተዋወቃለን እሱን ሲመጣ ራሰ እስከዛው ሰላም ብትልኝ ምን አለበት ነው ወይስ ቅናት ነው ይብላይል አንቺ እኔ ሲገርመል ጠዋት ራሱ ሳልፍ ሰላም ብየሆነ ያለፍኩት ማንን ኢንስፔክተር አክሊሉን እንዲህ አክሊሉ አጎቴ ኢንስፔክተር ነው ዲ ቆይ ልደውልለት ቆይታለ አሁኑ ቆይ እኔ ደውላለሁ ሀሎ ኢንስፔክተር ሀሎ አጎቴ ደግሞ ኢንስፔክተር ሆንክ እንዴ ሀብታሙ ነኝ እስቲ አውራበት አንተ እሺ እሺ ረበሽ ምን ኢንስፔክተር አንድ ሀብታሙ የሚባል ሰው አቶ መስፈን እንደሱ አውቀኝም ቤተሰባችን ውስጥ ብዙ ሀብታ ምን ያለው ኑሯቸውን በስም ነው የሚደግፉት ተጫዋችና አቶ መስፍን አጎቴ ተጫዋች ጓደኛ ነው ያለ እስቲ ወደዚያ በላውራበት አንተ አክሊሉ ሰውየውን ግን እኔ የውል አጎቴ ምንም አያወጣለትም እያለህ ነው እንትን ነው አቶ መሰ ጆሮ ትንሽ ችግር አለበት ጆሮ ችግር አለበት አንተ ምን ሆነ አለ እንዴ በዘር አይደለም እንዴ የሱ ኮ እድሜው ገፍቶ ነው እኔ አትሰማኝ ሙሉ ጤነኝ ነኝ ምን ሆነ አለቃ ሀብታሙ የሚባል ሰው ቀጠሮ እያለ ነው ሀብታሙ አው አክሊሉ ነው ይላከኝ ይያለ ነው የተልኮ ነገር በቃኝ በሁለት ሀብታሞችን የልቃተል እን ይህንንም አልፈልግም አሶጭ ልኝነ ያ አጭልያአሁ ረበናቸሁ ረግጃምር በናቸሁራኝ በናበናታቸሁ ቅጠሩኝ አንድር ጀመስ እንኳም ነኝ በናታችው ጤና አስራ አምስት ሽ ምር በገባበት በስ ጊዜ እንደታባሩኛላቸው ቅቤ ከበላው ስንት አመት በናታችሁ በናት በናችአን ና ቆንጭዬ በናትች አረአባ በና አረአባ አባት i don't know